የወርቁ ሳህን። ከዕለታት አንድ ጊዜ ሴሪ በሚባል ስፍራ ሁለት ነጋዴዎች እንስራ፣ መጥበሻና በእጅ የተሰራ ጌጣጌጥ ይዘው መጡ። ሁለቱም ነጋዴዎች አንድ አይነት የሚሸጥ ዕቃ ስላላቸው ዕቃዎቻቸውን በአንድ መንደር ውስጥ በደህና ገንዘብ እንዴት እንደሚሸጡ ያስቡ ነበር። ኦ ሰንደር፣ እንዴት አድርገን ነው ተመሳሳይ ዕቃ ለአንድ አይነት ሰው የምሸጠው? ዕቃህን ከአንተ ከገዙ ደግሞ ለምን ከኔ ይገዛሉ? ጣልቃ ገብቼ መናገር ከቻል አንድ ሐሳብ አለኝ። ሁለታችሁም ለምን ይህን ከተማ ለሁለት አትከፍሉትም? አንተ ዕቃን ለግማሾቹ ትሸጣለህ እና አንተም ለግማሾቹ። አንዳችሁ በክልላችሁ ትሸጣችሁ ስጨርሱ፣ አንዳችሁ ያልተሸጠውን ሌላ ክልል ወስዳችሁ ትሸጣላችሁ። ይሄ መልካም ሐሳብ ነው። ስለ እርዳታ በጣም እናመሰግናለን። ስለዚህም ማሄሽና ሰንዳር የራሳቸውን ክልል በመያዝ የሰፈሩ ሰዎች ዕቃቸው እንዲገዙ ይጋብዙ ጀመር። ማንቆርቆሪያ መጥበሻ፣ ማንቆርቆሪያ መጥበሻ፣ ጌጣጌጦች ግዙና ጌጡባቸው። ብዙም ሳይርቅ ነጋዴው ጮኸ ሲናገር በርቀት ሰማች። እየሮጠችም ወደ ቤቷ ሄደች እናቷን ለመጥራት። አያቴ፣ አንድ ሰው የሚያማምሩ ጌጦች እየሸጠ ነው። እኔ የእጅ አምባር እፈልጋለሁ። እናቴ እባክሽ ግዢልኝ። ኦ ልጄ፣ ብችል ደስ ባለኝ። ግን እኮ ገንዘብ የለንም። በምን ገንዘብ እገዛለሁ? ያንን አስቀያሚ ሳሸጠን የእጅ አምባር መግዛት አንችልም? ኦ ይህ ነገር፣ ይህ እኮ በቆሻሻ ተሸፍኗል። ማን ነው ይህንን በእጅ አምባር የሚቀይረን? ኦ አያቴ፣ እባክሽን ሞክር፣ እባክሽ። መልካም፣ እንሞክራለን። ወዲያው ማሄሽ ወደ ትንሿ ልጅ ቤት አካባቢ ደረሰ። አዎ፣ ወደዚህ፣ እኔ እጅ አምባር እፈልጋለሁ። ማሄሽ የትንሿን ልጅ የተቀደደ ቀሚስ ሲመለከት ችላ ብሎ ሊያልፋት ወደደ። ጊዜን አታቃጢ አንቺ ልጅ፣ ይህን ልትገዢ አችም። ግን በመጀመሪያ ዋጋውን ልትነግረኝ ያስፈልጋል። አይደለም እንዴ? እሺ፣ ይህ 4 ሳንቲም ነው። ይህን ክፈይኝና አምባሩን መውሰድ ትችያለሽ። 4 ሳንቲሞች? በጣም ይቅርታ፣ የምንከፍል ገንዘብ የለንም። ነገር ግን ወደ ውስጥ ከገባ አንድ መለወጫ ቃል ልሰጥ እችላለሁ። መልካም፣ ግን ፈጠን አድርጊው። እነዚህ ዕቃዎችን ገንዘብ ላላቸው ሰዎች አድርሼ መሸጥ ይኖርብኛል። ቤቱ እጅግ በጣም የተመሰቃቀለ ነበር። የቤቱ ግድግዳዎች እየወዳደቁ ነው። ጣሪያው ስለተበሳ በተለያዩ ነገሮች ተለጣጥፏል። አይጦችም ይታያሉ። ምን? በጣም ድሆች ናቸው። ምን አይነት ነገር ሊሰጡኝ ይችላሉ? አይጦችን? ነጋዴ፣ ይህን የቆሸሸ ሳህን ብቻ ነው ያለኝ። ይህች ትንሽ ልጅ የእጅ አምባር በጣም ትፈልጋለች። እባክህ ይህን ተቀበል። አይ ይህ ጥቁር አስቀያሚ ነገር ደግሞ እንዴት በዚህ ጥቁር ጥላሸት ተሸፍኗል? ቆይ ልጥረገው። ቢያንስ እኮ መዳብ ነው። ልክ ማሄሽ ሳህኑ ሲጠርገው ጥላሸቱና ዝገቱ ለቆ የሳህኑ ጥቂት ስፍራ ያብረቀርቅ ጀመር። ምንድን ነው? ሳህኑ ከወርቅ የተሰራ ነበር። ምን ተፈጠረ? ችግር አለ እንዴ? ይህን መግዛት ትችላለህ? ማሄሽ በጣም ስግብግብ ሰው ነው። ለራሱ ያስብ ነበር። ንጹህ ወርቅ ነው። ይህን ሳህን በመቶ ሺዎች የሚቆጠር ዋጋ አለው። አሁን ጸጥ ብዬ ልሂድና ወደ ኋላ ልመለስ። ምናልባት ይህ ሳህን ዋጋ የሌለው ርካሽ ነገር እንደሆነ ገምተው በነፃ ሊሰጡኝ ይችላሉ። ይህንን ምንም ዋጋ የሌለውን ሳህን ልታሳዩኝ መሞከራችሁ በጣም ይገርመኛል። ይህ ምንም ዋጋ አያወጣም። በጣም ጥቅም የሌለው ነገር ነው። እኔ አልፈልገው። እንደዚህ አትበል እባክህ። ንግግርህ ልጄን ልብ ይሰብረዋል። እባክህ ይህን የእጅ አምባር ልትሰጠን አችልም? እባክህ ልጄ። አንድ የእጅ አምባር በዚህ በማይረባ ሳህን ሌላው ቀርቶ ግማሽ አምባር ልሰጣችሁ አልችልም። ቀርታችሁ ሰዓቴን አባክናችሁብኝ። አሁን መሄድ አለብኝ። ይህ በጣም ክፉ ሰው ነው። ከእርሱ ምንም አልፈልግም።
ማሄሽ ወደ ገበያ ውስጥ ገብቶ ሲሰወር ሱንዳር እድሉን ሊሞክር ወደዚያ መጣ። ቆሪያዎች፣ መጥበሻዎች እና ጌጣጌጦች። ቆሪያዎች፣ መጥበሻዎች እና ጌጣጌጦች። ሰላም ትንሽ ልጅ፣ ከኔ አንድ ነገር መግዛት ትፈልጊያለሽ? ከአንተ ዕቃ የምንገዛበት ምንም ገንዘብ የለንም። ኦ፣ አንድ ነገር ሊኖርሽ ያስፈልጋል። ሐዘን አይግባሽ። እስቲ አንድ ነገር እንፈልግ። በቤታችሁ ውስጥ ያለ አንድ ነገር ንገሪኝ፣ ከዚያ በኋላ እንለዋወጣለን። እንስማማ? እሺ። ከአንተ አምባር እፈልጋለሁ፣ ግን በነጻ አትሰጠኝም። የምሰጥህ አሮጌ ሳህን አለኝ። ሳህኑ ልታዩ ትፈልጋለህ? ሃሃ፣ እንደሱ ነው። ሌላ እንዴት እንስማማለን? የሚጠቅም ነገር አይመስለኝም። ከጠቀመ ግን ይኸው። ሰንዳር ሳህኑ ጥሩ አይነት ዋጋ ሊያወጣ እንደማይችል አውቋል። እሱ በጣም ታማኝና ደግ ሰው ነበር፣ ግን የትንሿን ልጅ ልብ ሊሰብር አልፈለገም። በዚያ አሮጌ ሳህን ልጅቷ የጠየቀችውን የእጅ አምባር ሊለውጥ ለራሱ ወስኗል። ንግድ ልውውጡ በስርዓት የተደረገ እንዲመስል የሰጡትን ሳህን በደንብ ሊመረምረው ፈለገ። ጥሩ ነው። እስቲ ይህንን ጥላሸት ልፋቀውና ልየው። ምን? ይህ እኮ የወርቅ ሳህን ነው ወይዘሮ። ይህ ሳህን ከያዝኩት ገንዘብ በላይ ያወጣል። ይህ ብዙ ገንዘብ ያወጣል። እኔ ይህንን የመግዣ ገንዘብ የለኝም። ኦ ነው እንዴ? እኔ እንደምታየኝ አሮጊት ነኝ። ስለ ገንዘብ ብዙ አይገባኝም። አንተ ጥሩ ታማኝ ሰው ነህ። ለምን ይህንን ሳህን ወስደህ የጠየቅንህን የእጅ አምባር ለልጅ አሰጣትም? የእጅ አምባር? ከዚህ በላይ እስከ ሺህ አምባር ልታገኙ ትችላላችሁ። ቆይ ትንሽ ጊዜ፣ እኔ በእጅ ያለውን ማንቆርቆሪያ፣ መጥበሻ፣ ጌጣጌጦች፣ ያለኝን ነገር ሁሉ ለዚህ ሳህን ልዋጭ ልስጣችሁ። ግን እባካችሁ 8 ሳንቲም ብቻ ለመንገድ እንዲሆነኝና ሚዛኔን ይዤ እንድሻገር ፍቀዱልኝ። ወርቃማውንም ሳህን ይዤ እንድሻገር ይጠቅመኛል። አሮጊቷ እጅግ በጣም ተደስታለች። አሁን አሮጊቷ ብዙ ማንቆርቆሪያዎች፣ መጥበሻዎችና ልጇ ደግሞ ብዙ ጌጣጌጥ አምባሮች አገኙ። ደስ እያላቸው ሳንደርን ሰላምታ ሰጥተው ሸኙት። ሰንደርም የወርቅ ሳህን በማግኘቱ በጣም ደስ እያለው ወደ ቤቱ ሄደ። ሕይወትና ኑሮው ከዚያ በኋላ እንደሚቀየር በጣም እርግጠኛ ነው። ከዚያ ብዙም ሳይርቅ ብዙ ነገር እያሰበ ያለው ማሄሽ እንዳለ ነው። ይሁን እንጂ የህልሙ ቅዠት እንደሆነ አላወቀም ነበር። ወርቅ! ወርቅ! በጣም ሀብታም ልሆን ነው። እርግጠኛ ነኝ ያቺ አሮጊት ሴት እስካሁን ተስፋ ቆርጣለች። ያንን የወርቅ ሳህን ወዳ ሳይሆን በግድ ሰጠኛለች። ይህን የመሰለ መልካም ነጋዴነት የለም። ይመለሳል ብላችሁ ከውጭ እንደምትጠብቁኝ አውቃለሁ። መልካም፣ አሁን አሳቤን ቀይሬያለሁ። እንዳንቺ በጣም ያዘነ ሰው አላየውም። የአንቺን የወርቅ ሳህን እገዛሻለሁ። ይህ ማለቴ ያንን አስቀያሚ ጥቁር ወርቅ። ግን የፈለግሽውን አንባር አልሰጥሽም። ቆይ እስቲ ላስብ። ምን እያሰብክ ነው አንተ? ከአንተ ምንም አይነት ነገር አንፈልግም። አንተ የናከውን የወርቅ ሳህናችንን ለአንድ ታማኝ ነጋዴ ከሸጥነው ቆየን። ምን? የት? እንዴት? ማን? አንተ ክፉ ሰው ነህ። ደግሞም በጣም ዘግይተሃል። ከ8 ሳንቲሞችና ከሚዛኑ በስተቀር ያለውን የተሸከመውን ዕቃ ሁሉ ሰጥቶን ሄደ። ሰማህ? እስካሁን ድረስ ወንዙን ተሻግሮ አልፎ ሄደ ይመስለኛል። ምን? አይሆንም! ወይኔ ገንዘቤ! ይሁን እንጂ ልጅቱ ትክክል ነች። ማሄሽ እውነትም አርፍዷል። ሰንደር ወንዙን ካቋረጠ ቆይቷል። ማሄሽ በንዴት ሊፈነዳ ደረሰ። ከላይ ወደ ታች ይዘል ጀመር። እጁንም በአየር ላይ ያርገበግባል። ሰንደር ሲያስብ በጣም በጥላቻ ተሞልቷል። በጣም ይጮኋል። ይሁን እንጂ ሰንደር ርቋል። ምንም ነገር መስማት አይችልም። አሁን ከሄድክበት ተመለስ! ወይኔ ገንዘቤ! ያ ማየሽ ነው። በደስታ እየፈነደቀ መሆን አለበት። እጁን እያወዛወዘ ነው። ስለሆነው ነገር ሁሉ ያውቅ ይሆናል። ተመልከቱት፣ ስለ እኔ ደስ ብሎታል። ሄይ፣ አመሰግናለሁ። እኔም ደስ ብሎኛል። ለአሁን ሰላሙን የገንዘብ ሰንዳር አልፎ ጥሎ ሄዷል። ማሃሽ እዛው ነው ያለው።
እዛ ባለበት በድርጊቱ እየተጸጸተ ይህንን ያህል ስግብግብ ባይሆን ኖሮ ወርቃማው ሳህን የእርሱ በሆነ ነበር። አስታውሱ፣ ታማኝነት ወርቃማ መመሪያ ነው።